በኢትዮጵያ ሙዚቀኞች አያሌ ታሪክን አስቀርተዋል። ባህልን፣ ታሪክን፣ እውነትን፣ ሀብትን ብዙ በሙዚቃ ስራቸው ገልጸዋል። የመደመር መንግስትን ጨምሮ ከቅርብ ጊዜያት ወዲህ የሀገር እድገት ለሚገዳቸው ሁሉ ጥያቄ ሆኖ የተነሳው የባህር በር ይገባናል ጥያቄ ሁሉም እየተጋራው ነው። ስለ አሰብ፣ ምጽዋ፣ ዳህላክ የኢትዮጵያን ባለቤትነት የሚገልጹ አለፍ ሲልም ሀብቷን ካጣች በኋላ ሀሳባቸውን በቁጭት የገለጹ በርካታ ሙዚቀኞች አሉ። ከቅርብ ዘመናት ወዲህም የሀገርን እድገት የሚመለከቱ ጉዳዮች የህዝብ አጀንዳ ሆነዋል። የባህር በር ጉዳይ በታሪክም በእውነትም የጠራ የኢትዮጵያውያን ጥያቄ ሆኗል። ይህን ጉዳይ ስናነሳ ቀደም ብለው ዘፍነው ታሪክን ካስቀመጡ ድምፃውያን መካከልም አንጋፋው ድምፃዊ መልካሙ ተበጀ ይገኝበታል። መልካሙ ተበጀ ስለ ዳህላክ ደሴት የሰራውን ድንቅ ስራ ልናስታውሳችሁ ወደድን። ሙዚቃ እዚህ መዝናኛ ብቻ ሳይሆን የታሪክ መዝገብም ሆኗል። ግጥሙ ሲጀምር እንዲህ የትውልድ መንደሩ ዳህላክ በቀይ ባህር ላይ የምትገኝ ውብ ደሴት ብቻ ሳትሆን የሰውና የባህር ግንኙነት በተግባር የሚታይባት አካባቢ መሆኗን ይገልጻል። በሰሜን ኢትዮጵያ በቀይ ባህራችን ተከባ የምትኖር ውቧ ደሴታችን ተወልደን ያደግን እኔም ሆንኩ ፍቅሬ ዳህላክ ናት የደስታ የትውልድ መንደሬ እያለ ይቀጥላል። ለዚህ ማህበረሰብ ባህር የመዝናኛ ስፍራ ብቻ እንዳልሆነ ይልቁንም የህይወት መሰረት፣ የዕለት ተዕለት ኑሮ፣ የስራ ቦታ፣ የልጅነት ትዝታ መሆኑን ያስረዳል። ቀጥሎ ያለው ስንኝ ደግሞ ይህ ነው። ከህፃንነቴ እድገቴ ባህር ነው፣ ዘውትር አጫዋቼ ጓደኛ ሳለው ዳህላክ ታየች ትዝታዋ መጣ ከፍቅሬ ጋር ባህር ደርሰን ስንወጣ። ከልጅነት ጀምሮ መዋኘት፣ አሳ ማጥመድ፣ ከባህር ጋር መኖር የተለመደ የኑሮ ክፍል መሆኑን ይገልጻል። እንቁንም ለማውጣት በባህር ውስጥ ገብተ ከፍቅሬ ጋር እዛው በሩቁ ተያይተ ተሯሩጠን ገብተን በታላቅ ችሎታ ትዛለች ዳህላክ ትዝታዋ መጣ። ይቀጥልና ታንኳ መንዳት፣ ከዶልፊን ጋር መጫወት፣ ባህር ላይ መስራት ለእነዚህ ማህበረሰቦች ስራ ብቻ ሳይሆን የህይወት ልምድ መሆኑን ይናገራል። በቀይ ባህር የምትገኘው ዳህላክ ደሴት ውብ ደሴት ብቻ ሳትሆን የኑሮ ስርዓት ያለባት ታሪካዊ ቦታ መሆኗንም ያስረዳል። ይህ ግጥም የግል ትዝታ ብቻ አይደለም፣ የአንድ ማህበረሰብ የኑሮ መንገድን በሙዚቃ ውስጥ ያስቀምጣል። በግጥሙ ውስጥ አልፈራም የሚለው የግል ድፍረት ብቻ ሳይሆን ከባህር ጋር የተገነባ የትውልድ እምነት ነው። በዚህ ሙዚቃ ባህር እንደ አደጋ አይቀርብም፣ እንደ መምህር፣ እንደ ስራ አስተማሪ፣ እንደ ህይወት ጓደኛ ይታያል። ዳህላክ ውብ ደሴት ብቻ ሳትሆን የአብሮነት ህግ የተማረባት ማህበራዊ ቦታ ናት። ይህ ግጥም ሙዚቃ እንዴት የታሪክ ማስታወሻ መሆን እንደሚችል በግልጽ ያሳያል። ያለፈውን ይዞ ለዛሬ ይናገራል፣ ለነገም ይተርፋል። አንጋፋው ድምፃዊ መልካሙ ተበጀ በዚህ ስራ የግል ሀሳቡን ብቻ አልተናገረም፣ የአንድ ትውልድ ስሜትን በድምፅ ተርጉሟል። ዛሬም ይህ ግጥም ሲደመጥ ባህርን ያላዩ ትውልዶች ዳህላክን በሀሳብ እንዲያዩት ያደርጋል። በዚህ መንገድ ሙዚቃ መዝናኛ ብቻ ሳይሆን የማንነት መግለጫ፣ የታሪክ ማህደር መሆኗንም ይጠቁማል። የባህሩ